ከቤት ውስጥ መገልገያ እስካምራች ኢንዱስትሪው ፋብሪካዎች ብዙ ኤሌክትሪክ ፍጆታን የምትሸው አዲስ አበባ ከተማ ያለው አቅርቦትና ፍላጎት ባለመጣጣም በየጊዜው የኤሌክትሪክ መቆራረጥ ይስተዋላል። ከሰሞኑ ደግሞ ከወትሮ በተለየ መልኩ የኤሌክትሪክ መቆራረጥ ከፍ ሲልም ለተከታታይ ቀናት መጥፋት በተደጋጋሚ እየተስተዋለ መጥቷል። ለአዲስ ሚዲያ ኔትወርክ ሀሳባቸውን ያጋሩት የከተማ ነዋሪዎችም ከሰሞኑ በተደጋጋሚ እየተከሰተ ባለው የመብራት መጥፋት መማረራቸው ነው የተናገሩት። እዚህ መብራት የመቆራረጥ ብዛት አለው፣ ይመጣል ይሄዳል። ሶስት ቀንም አራት ቀንም የምናጣበት ጊዜ አለ። ሁሌም አስቸጋሪ ነው በጣም። እቃ ያቃጥላል፣ ፍሪጅ ያቃጥላል፣ ብዙ ነገር ያቃጥላል፣ ቴሌቪዥኖች ያቃጥላል፣ ብዙ ነገር በጣም ጉዳት አለው። መብራት ኃይል አሁን ስደውላቸው ወዲያው መጥቶ ምናምን አያስተካክሉትም። ሶስት ቀን አራት ቀን ምናምን ይቆያል። እንደዛ በሚቆይበት ሰዓት ያለ መብራት የማይሰራ ሰው አለ። እኔ ራሷን ያለ መብራት አልሰራም። በእኛ አካባቢ መብራት መቆራረጥ በጣም ያስቸግረናል። ለሳምንት ሁለት ሶስትም ይጠፋል። በተቻለ መጠን ነግራቸዋለን። ከሰሩ በኋላ ተመልሶ ከአምስት ቀን በኋላ ይጠፋል እና በጣም ከሚያማርራቸው ጉዳዮች መንግስት ላይ መብራት ኃይል በጣም ችግር ያለበትና ስራዎች ላይ ወደኋላ ይቀራል። በፊት ካለ ሁኔታ ጥሩ ነበር። አሁን ደግሞ የበለጠ ይባስ ተብሎ ንገራል። በሳምንት ውስጥ የማይጠፋበት ወቅት የለም። ስለዚህ በጣም አስቸጋሪ ነው። በሳምንት አንድ ሶስትም አራቴም ሊጠፋ ይችላል። ግን በዛን ሰዓት ያው እኔ ወተት ይበላሽብኛል። እነዚህ እንኳን መቀዝቀዝ አይችሉም። ካልቀዘቀዘ ደግሞ ሰው መጠጣት አይችልም። እና አንዳንዴ ደግሞ መብራቱ ኃይል እየጨመረ እያነሰ ነው የሚመጣ። በዛን ሰዓት ደግሞ እኛ እንትን አንለውም። ባለፈው እንደውም ፍሪጅ አቃጥሎብኝ ነበር። ብዙ ጊዜ ይጠፋል። ያው መብራት ደግሞ ከሌለ ብዙ ስራዎች የሚሰሩት ያው ደግሞ በመብራት ነው። የብረታ ብረት ስራዎች፣ ብዙ ነገሮች እና መብራት በሚጠፋ ሰዓት ደግሞ ያው የመቆራረጡ ነገር ብዙ ነገር ያስተጓጉላል፣ ስራ ያስተጓጉላል። በዛ የሚሰራ ሰው ብዙ ሰው አለ፣ ኑሮን የሚመራ ያው ጀነሬተርም ደግሞ ለመግዛት አቅም አይፈቅድም። አሁን በሚፈጠረው የኤሌክትሪክ መቆራረጥና መጥፋትም በንብረት ላይ ጉዳት ማድረስን ጨምሮ ስራቸውን በአግባቡ ለመስራት እንዳስቸግራቸው ያነሱት ነዋሪዎቹ ከተማ አስተዳደሩ አፋጣኝ መፍትሄ እንዲሰጣቸው ጠይቀዋል። በፊት የተወሰነ ሰዓት ነበር፣ አሁን ደግሞ ቋሚ አድርጎታል። በቃ በሳምንት ውስጥ የመጥፋቱ ሙሉ ቀን ይጠፋል፣ ሁለት ቀን ሶስት ቀን ይቆያል። በብራት ያለ ባለ ኃላፊዎች ይህን ተከታትሎ የማሰራትና ችግር ያለበትን መብቴውን እስከ መጨረሻው መፍታት መቻል አለባቸው። እኛ ደግሞ መብራት ከሌለ መስራት አንችልም። ግብር ይጠብቀናል፣ የቤት ኪራይ አለ። መንግስት ደግሞ ይህንን ሊያይልን ይገባል አይደል? ቤት ውስጥ የሚሰሩ ስራዎች አሁን ለምሳሌ እናቶቻችን እንጀራ በሚጋግሩ ሰዓት ወይ ዳቦ ሊደፉ ሲሉ ጠፍቶ የሚውልበት ቀን አለ። ቶሎ ቶሎ የመጥፋት ነገር ስላለ ይሄ ነገር ቢስተካከል። በከተማዋ የተስተዋለውን የመብራት መቆራረጥና መጥፋትን አስመልክቶ በዜና አዲስ የዜና ወጃ ሰዓታችን ስቱዲዮ ተገኝተው በጉዳዩ ላይ ማብራሪያ የሰጡት የአዲስ አበባ ኤሌክትሪክ አገልግሎት የቴክኒክ ድጋፍ ኃላፊ አቶ አማረ ገብረ መድህን በክረምቱ ዝናብና ንፋስ ምክንያት ያረጁ የኤሌክትሪክ አስተላላፊ ምሰሶዎች መውደቅ፣ የኤሌክትሪክ ኬብሎች መቆራረጥና የትራንስፎርም እጥረት ለችግሩ ምክንያት ናቸው ብለዋል። ኢፊሽንት የሆነ ኤሌክትሪክ ለመስጠት ያልቻልንባቸው ብዙ ነገሮች አሉ። የበሰበሱ ምሰሶዎች አሉ፣ ያዘነበሉ ምሰሶዎች አሉ፣ የረገቡ መስመሮች አሉ። ትራንስፎርመር ራሱ አሁን ትራንስፎርመር አተን ነበረ እስከ ተወሰነ ጊዜ ማለት ነው። የአንዳንዴ በንፋስ ምክንያት መስመሮች ይገናኛሉ፣ በዚህ ምክንያት ኃይል መቆራረጥ ይከሰታል እና ከስተመሩ ትክክል ነው። ይህንን ግን ለማስተካከል እኛ እየሰራ ነው። ያረጁ ምሰሶዎችን በመቀየርና የጥገና ስራዎችን በመስራት ችግሩን በዘላቂነት ለመፍታት አገልግሎቱ እየሰራ መሆኑን ኃላፊው አብራርተዋል። የቅድመ ጥገና፣ መልሶ ግንባታ፣ እነዚህ ስራዎችን እየሰራን ማለት ነው። እስከ ሰኔ 30 ድረስ ቆይተናል። ዛፎቹ እነዚህ ቆረጥን፣ እንትኖቹን ደግሞ እነዚህ የረገቡ መስመሮችን ደግሞ በማስተካከል ማለት ነው የተወሰነ ለውጥ አምጥተናል። ትራንስፎርመር ግዢ ተፈቅዶ አሁን ብዙ ትራንስፎርመሮችን አንደኛ የነበሩንንም እያስጠገንን በሶስተኛ ወገን፣ ሁለተኛ ደግሞ ያለውንም ግዢ እያካሄድን ማለት ነው። ጥሩ ይዘት ላይ ነው ያለነው አሁን። ስለዚህ እኛ አሁን የጀመርነውን ማለት ነው እንደጀመርነው አሁን የቅድመ ጥገናውንም መልሶ ግንባታውንም እንቀጥላለን። በእቅድና አለቅድ የሚቋረጡ መስመሮች አሉ። አሁን በእቅድ የምናቋርጠው ስራዎችን ለመስራት ስንል እናቋርጣለን። ከእንደገና ደግሞ ካለቅድ ደግሞ ኤሌክትሪክ ነውና በዝናብም ሊሆን ይችላል በንፋስም ችግሮች ሊከሰቱ ይችላሉ። እነዛን ችግሮች ግን ቀድመን ከሰራነው ውጪ ፈጥነን ደግሞ ምላሽ ለመስጠት እንሰራለን።